ከኦቤን ጋር ቆይታ ያደረጉ የአምቦ ከተማ ሀገር ሽማግሌዎች አንድነትን ማጠናከር የሚያመጣውን ውጤት የኦሮሞ ሕዝብ እየተሻለ እንደሚረዳ ይናገራሉ። ቶኩማሳ ኤጌ ሀለ ገዳ ቡልቺሰ ገዳቲን ኦቡልቻ አከቱሬ የኦሮሞ ሕዝብ አንድነቱን ጠብቆ በገዳ ስርዓት ራሱን ሲያስተዳድር እንደነበረና አብሮ ሲኖር እንደነበረ ታሪክ ያስረዳል። ጠንካራ አንድነት ነበረውም ይላል ታሪክ። በጦርነት ሲማርክ እንኳን ጉዳት አያደርስም፣ ወደ ራሱ ወስዶ ያሳድጋል፣ የጉዲፈቻ ልጅም ያደርጋል፣ ከወለደው ልጅ እንኳን አይለየውም። ይህም ያሳየው ምን ያህል አንድነት እንደነበረው ነው። ቶኩማን ኦሮሞን ኢልማን ኦሮሞ አዳወልፈውን ይሰኒ ኦሮሞ አንድ ነው፣ ሁለት የሚባል ነገር የለም። የኦሮሞ ህዝብ አስተሳሰቡንና አመለካከቱን ወደ አንድ ማምጣት ከቻለ ማሳካት የማይችለው ነገር አይኖርም። እንደ ሀገርም ቢሆን የብሔር ብሔረሰቦች ጠንካራ አንድነት መሰረቷ ጠንካራ የሆነች ኢትዮጵያን ለመገንባት ወሳኝ ሚና አለውም ብለዋል። ለዚህ ደግሞ ዋነኛ ምሳሌው የአድዋ ጦርነት ነው። በተባበረ ክንድ ወራሪ ኃይልን ማንበርከክ የቻለ ትውልድ የፈጠረች ሀገር ናት ኢትዮጵያ። ይህ ዘመን የተሻገረ የመተባበር የመከባበር ብሎም አብሮ የመኖር እሴት አሁን አሁን አንዳንድ አካላት ለመበረዝ ይታትራሉ ያሉት የሀገር ሽማግሌዎቹ ህብረትን ማጠናከሩ መፍትሄ መሆኑንም ያነሳሉ። አንጎ በርባቻ ፎተ ኤመሌ ሀርቶኩማ ተንጫሉ እንጅሩ ስልጣን ፍለጋ ካልሆነ በቀር ከአንድነት የሚበልጥ ነገር የለም። ብሔር ብሔረሰቦች አንድ ከሆኑ ትልቅ ቦታ መድረስ እንችላለን። በልማት፣ በትምህርት፣ ሌሎች መስኮች ላይ ግንባር ቀደም መሆኑ አያዳግተንም። ስለዚህ አንድነታችንን ማጠናከር አለብን። ዮቶኮታሄዳ ወሊን ጉደት ሰው አንድ ከሆነ ነው አብሮ የሚያድገው ታሪኩንና ባህሉን የሚለዋወጠው። መማር የሚቻለውም አንድነት ሲኖር ነው። ጠላቱን መክታት የሚችለው እንኳን ጠንካራ አንድነት መገንባት ሲቻል ነው። የአምቦ ዩኒቨርሲቲ መምህርና ጋዜጠኛ ሙለታ ዱጉማ ስለ አንድነት እንዲህ ይላሉ። ተኩማችን ኮሰቶ ኮተ ኦቶን ተኢን ያዳወሉ በተኒ ገራገሩማ ጅሮ ሁበተኒ አንድነት ማለት አንድ አይነት መሆን ሳይሆን ያለውን ልዩነት ተረድቶ ተቻችሎ አብሮ መኖር ማለት ነው። እንደኔ የገዳ ስርዓት የኦሮሞን ህዝብ አንድነት በማጠናከር ሂደት ውስጥ ወሳኝ ሚና ተጫውተዋል። እንደ ሀገር የተገኘው ለውጥም የአንድነቱ ውጤት እንደሆነ ነው አቶ ሙለታ የሚናገሩት።